እንደምከረማችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ወይም ደግሞ ከዛሬ በኋላ ባሉት ጥቂት ቀናት ውስጥ አብረን እንድንከርም የፈለኩበት ርዕሰ ጉዳይ የማሽከርከር ጉዳዮች ወይም ደግሞ መንጃ ፍቃድን ለመውሰድ የሚሰጠውን ትምህርት በተመለከተ ወደ እናንተ አንዳንድ ነገሮችን እየሰራሁ ለማስተላለፍ ፈልጌያለሁኝ። ምክንያቱም ብዙ ጊዜ እንግዲህ የግድ ብዙ ነገር ተደራሽ የሌላቸውን ነገሮች የመስራት እንትን ነው እና ያው ብዙ ሰዎችን ተጠቃሚ ማድረግ ስለሆነ ዋናው ዓላማ እና በዚህ ዙሪያም ሳይ ብዙ የተሰሩ ነገሮች የሉም እና በተለይ እንግዲህ በሃርድ ኮፒ ካልሆነ በስተቀር ኦንላይን ያሉ ነገር በአውዲዮ የሚሆን እንደዚህ በምስል ያሉ ነገሮችን ስላላገኘሁኝ ስለዚህ ከዚህ በኋላ ባሉት የተወሰኑ ሳምንታት እንግዲህ በመሀል አንዳንድ ነገሮችን ብቀላቅልም በዋናነት ግን የማሽከርከር ዙሪያ ያሉ ነገሮችን ነው በቴክኒክም በቲዮሪም ያለው እንላለን ማለት ነው። በመጀመሪያ እንግዲህ በመጀመሪያ ክፍል ለእናንተ የምሰራው ምንድነው? ስነ ባህሪን በተመለከተ ነው። ይህ ስነ ባህሪ አራት መሰረታዊ የሚባሉ ክፍሎች አሉት። እነሱም የማሽከርከር ስነ ባህሪ ጉዳዮች፣ የአሽከርካሪዎች ሙያዊ ስነ ምግባሮች እና ሶስቱ የማሽከርከር ባህሪያት ዘርፎች የማሽከርከር ባህሪ ስነ ባህሪያዊ ዘርፎች እንደዚህ የሚመሳሰሉ ነገሮች አሉ። በእንዴት ሀገር ነው የምንለየው የሚለው ነገር በጥልቀት ገብተን እንማራለን ልክ ትምህርቱን ስንጀምር ማለት ነው። ይህ ለመግቢያ ያክል የተዘጋጀ ትምህርት ነው። እንግዲህ ልክ ከዚህ ከስነ ባህሪ ስንወጣ ደግሞ የተሽከርካሪ ክፍሎች ጥቅም እና አነስተኛ ጥገና እንዴት ይደረጋል የሚለውን በስፋት እናያለን ማለት ነው። እንግዲህ ተሽከርካሪን አንድ አሽከርካሪ በራሱ ሊጠገኑ የሚችሉ አሉ እና ከዛም ሲያልፍ ከእሱ አቅም በላይ ሲሆኑ ወደ ገራዥ ወስዶ በባለሙያ ወይም ደግሞ በኤክስፐርቶች የሚያሳያቸው ሊኖሩ ይችላሉ። ነገር ግን በራሱ እንዲጠግን እንዲያውቅ እና ቀላል መፍትሄዎችን ወይም ቀላል ችግሮችን መፍታት እንዲችል በተወሰነ መንገድ የተሽከርካሪ ክፍሎችን ማወቅ አለበት። እንግዲህ ተሽከርካሪ ስንል የትኛውም ተሽከርካሪ ከአምስት መሰረታዊ ክፍሎች የተዋቀረ ነው። የመጀመሪያው ሞተር ነው። ከዛ ወይም ሞተር ስንል ያው ኢንጂን ማለታችን ነው። የተሽከርካሪ ኤሌክትሪክ ክፍል፣ ኃይል አስተላላፊ ክፍል ወይም ደግሞ ፓወር ትሬን፣ ቻሲስ ስንል ሁሉም ከቦዲ በስተቀር ሁሉም የተሽከርካሪ ክፍሎች ኢንጂንን ጨምሮ እነዚህ ተሸካሚ ክፍሎች የምንላቸውን መሪን የመሳሰሉትን ሁሉንም ክፍሎች የሚሸከም ክፍል ነው ማለት ነው። የሚሸከመው ፍሬሙ ማለት ነው። እንግዲህ ቻሲስ ስንል ማለት ነው። ሌላው የተሽከርካሪ አካል ወይም ደግሞ ቦዲ የምንለው ነገር ነው። ስለዚህ በእነዚህ በአምስት ክፍሎች ነው አንድ ተሽከርካሪ የሚከፈለው ማለት ነው። ከዛ ስናልፍ ደግሞ የመንገድ ትራንስፖርት ህግና ደንቦች አሉ። ስለዚህ እነሱ ደግሞ ምንድን ናቸው የሚለው ከዛ ደግሞ ዓለም አቀፍ የመንገድ ዳር ምልክቶች አሉ እና በመሃል ግን ሌላ የዘነጋሁት ነገር ምንድነው? ዋናው ወይም ደግሞ ቴክኒካዊ ይሄ በሜዳ ላይ የምታደርጉት ልምምድ የተግባር ልምምድ እሱንም እንትን ከማለት በፊት ወደ እኛ ከመምጣታችሁ በፊት ወይም ደግሞ ወደ የትኛውም ማሰልጠኛ ከመሄዳችሁ በፊት እናንተ ግንዛቤ ይዛችሁ እንድትሄዱ እንዲያስችላችሁ ምንድነው መደረግ ያለበት የሚለውን በተግባር የተግባሩን ልምምድ በቪዲዮ እየሰራሁ አቀርብላችኋለሁኝ ማለት ነው። እንግዲህ ከአንድ ቁጥር ጀምሮ እስከ 8 ቁጥር አለ በእንትን በመሰናክል የሚባለው ከመሰናክል በፊት እንግዲህ ሌላ ምን ያለው ባላንስ እና የሚባሉ ነገሮች አሉ። እንደዚህ ሁሉ የምንጭ መፍታት እንደዚህ የሚባል ነገር አለ። ከዛ በፊት ከሁሉም በፊት ግን ማርሾቹ ወዴት እንደሚገቡ ሁሉም በየትኛው ምድብ ላይ እንዴት ነው እንትን የሚባለው የሚለውን ነገርም ለምሳሌ ግልጽ ለማድረግ ያክል ደረቅ አንድ ላይ ወይም ደግሞ በህዝብ አንድ ላይ የተሽከርካሪ ማርሽ ወዴት ነው የሚገባው? ደረቅ ሁለት ላይ ወይም ደግሞ
ህዝብ 2 ላይ ማርሾች ወዴት ይገባሉ ምናምን እንደዚህ የሚለውን እንደየመኪኖቹ ስለሚለያይ እነዚህ ነገሮች በጥልቀት አሳያችኋለሁ በተግባር። እንግዲህ ለዛሬ ለመግቢያ ያክል ይህንን ነው ይዤላችሁ የቀረብኩት። ነገር ግን ያው በሚቀጥለው ሳምንት ስነ ባህሪን እንጀምራለን። ስነ ባህሪ በ2 ክፍሎች ጨርሰዋለሁ ብዬ አስባለሁኝ። ምናልባት ከ30 ደቂቃ ባልበለጠ ለመጨረስ ሞክራለሁኝ። አጠር አድርጌ ዋና ዋና ነጥቦች አሰስከስሱን ሳይሆን ዝም ብሎ ዋና ዋና የምላቸውን ነገሮች በ30 ደቂቃ ውስጥ ስነ ባህሪን እንጨርሳለን ማለት ነው። በ30 ደቂቃ ውስጥ እናንተ እንጨርሳችሁ ደግሞ ሃርድ ኮፒውን ወይም ደግሞ በወረቀት ያለውን መጽሐፎችን ስታነቡ በጣም ግልጽ ይሆንላችኋል ማለት ነው። ከዛ በመቀጠል እንግዲህ ቀጥታ ወደ ነው የምወስድ እንትን የምላችሁ ወደ የተሽከርካሪ ክፍሎችን መሰረታዊ ክፍሎችን እነሱ ነው የማሳያችሁ። በመሃል ግን ምናልባት እንደየ ሁኔታው እያየሁኝ የማሽከርከር ወይም ደግሞ በሜዳ ላይ የሚደረጉ ስልጠናዎችን ወደ እናንተ እየሰራሁ ማቀርብ ሊሆን ይችላል። ስለዚህ እንግዲህ እነሱን ገና በደንብ ፕላን አላደረኩባቸውም። ስለዚህ አሁን በዋናነት ስነ ባህሪን ግን በ2 ክፍል እንደምጨርስ እርግጠኛ ነኝ። ስለዚህ ይህ ትምህርት እንግዲህ ለሌሎችም እንዲደርስ ጥሩ ነው ብላችሁ ካሰባችሁ የደውል የሼር ማድረጋችሁን አትዘንጉ። እንዳ ደግሞ አዳዲስ የሆናችሁ ደግሞ የደውል ሰብስክራይብ በማድረግ የደውል ምልክቱን ተጫኑ። ምክንያቱም የደውል ምልክቱን ስትጫኑ አዳዲስ ቪዲዮዎች ሲለቀቁ ለእናንተ ኖቲፊኬሽን ይገባላችኋል። ስለዚህ የተለቀቀውን ቪዲዮ ቀጥታ ታያላችሁ። ስለዚህ እንደዚህ በማድረግ እንግዲህ ለሌሎችም እንዲደርስ እናንተም ተጠቃሚ እንድትሆኑ የቻልኩትን ሁሉ አደርጋለሁኝ። እንግዲህ ሳምንቱ መልካሙን ሁሉ የምታዩበት ይሁን። ባይ ባይ።